ኩርፎ በጉራጌዞን በምሁራ ክልል ወረዳ ከሰሞኑ ህማማት ጀምሮ ልጃገረዶች ባህላዊ ልብሳቸው ለብሰው አምባር የሚባለው ቅጠል ሸንሽነው በማስጌጥ እንዲሁም መጫወቻው በመያዝ አዘኔታና ጭፈራ በሚመስል ትዕይንት የሚጫወቱት ደማቅ ስነ ነው እየተቀዛቀዘ የመጣው የኩርፎ ጨዋታ መከወኛ ስፍራ በተፈጥሮ በተዋበ ጀፎሮ በሚገኝበት አካባቢ ተመርጦ ሲሆን ልጃገረዶች አምረውና ደምቀው ይከውኑታል የጉራጊ ባህል ቱሪዝም መምሪያ ኃላፊ ወይዘሮ መሰረታ አመርጋ ኩርፎ ተውኔታዊ ትዕይንት በሚመስል መልኩ በጭፈራና በዜማ ታጅቦ ተጀምሮ እስኪ ያልቅ በጉጉት እየተመለከቱት የሚጠናቀቅ ጨዋታ ነው ብለዋል ሁለት እጃቸው ዘርግተው ያለቅሳሉ የዛ አይነት እይት አለሁ በሌላ መንገድ ደግሞ እንደተባለውን ደግሞ ከበሩ አለ ጭፈራም አለ ዜማው ደግሞ በመሀል ደግሞ ወይ እንደዚሁም ደግሞ ወጣት ወንዶችም ጭምር ተገናኝተው ደግሞ የተለያየ ድራማቲክ የሚመስሉ ነገሮች ጀሞ አሉ ስለዚህ እዚህ ላይ ያው ዲፕ የሆነ ወይም ይሄ ጥንቅ የሆነ ጥናትና ምርምር ያስፈልጋል ያልኩበት የራሴ ሀሳብ ስላለኝ ነው አንደኛ በዚህ ዘርፍ ላይ የተጻፉ ነገሮች የሉም በወቅቱ ተሰንዶ ተጽፎ አሁን ኩርፎ እንደው የሰፋም አደለም ምሁርና ክል ወረዳ ብቻ ነው አሁን እየታወቀ ያለ እውነት ለመናገር ያ ብቻም በተወሰኑ ቀበሌዎች ከዛም አልፎ ደግሞ በተወሰኑ ትውልዶች ጭምር ነው እየቀረ ያለ ያ ማለት ጥልቅ ጥናትና ምርምር የሚያስፈልግበት የራሱ የሆነ አንትሮፖሎጂስቶች በዚህ ዘርፍ ላይ ማጥናት አለባቸው የሚል እምነት አለኝ ከጥንት ጀምሮ ይከወን የነበረ ቢሆንም በጊዜ ሂደት እየተቀዛቀዘ መምጣቱን ጠቅሰው አሁን ደግሞ መልሶ ለማንሰራራት ተቋማት ግለሰቦችና የአካባቢ ተወላጆች እየሰሩት ያለው ስራ የሚደነቅ መሆኑን ተናግረዋል ሀላፊው አክለውም ሃይማኖታዊና ባህላዊ ዘቶችን አጣምሮ የያዘ ልዩ ትዕይንት እንደሆነ በመግለጽ የገቢ አማራጭ ሆኖ ለቱሪስት መስብ በማድረግ ሁሉም የድርሻውን መወጣት አለበት ሲሎም መልእክት አስተላልፈዋል የሙራ ክልል ወረዳ ዋና አስተዳዳሪ አቶ ብስራት ገብሩ በበኩላቸው ኩርፎ በጉራጌ ባህል መሰረት ከሰሞኑ ህማማት ጀምሮ ለተከታታይ ሳምንታት ልጃገረዶች የሚጫወቱት ጨዋታ አይነት እንደሆነ ገልጸዋል በሥነ ላይ ደስታና ሐዘን የሚስተዋልበት የኢየሱስ ክርስቶስ ሥቃይና ሞት ተስፋና ትንሣኤ መሠረት በማድረግ ሐዘኑን ተሻግረው ሲደሰቱ ለጃገረዶችና ለአቅማዳም የደረሱ ወንዶች መፃ ይድላቸው በጫዋታው ሲገልጹ ልዩ ድምቀት እንዳለውም ተናግረዋል ለልማት እንነሣ የአዝመራ ጊዜ መጥተዋል ዝናብ ሊጥል ነው ስለዚህ በክርስቶስ መነሳት ተስፋችን እየለመለመ ጠንክረን እንስረ የሚል ግጥምና በዜማ እጅበው ሲያመላክቱት እንደሚስተዋል አስረድተዋል ማኅበራዊና ባህላዊ ሴቱን ሳይለቅ እንዲሸጋገር እንደሚሰራም ገልጸዋል እናቶች ልጃገረድ ወጣቶችም በጋራ ነበረ ፕሮግራሙ ከተመለከታችሁ ሲጫወቱ የነበረው ለዚህ ዋና ሁለቱም በጋራ እንዲሆኑ የተፈለገበት ምክንያት እናቶች ልጆቻቸውን እያስተማሩ ከነሱ ትምህርት እየቀሰሙ ቀጣይ ወጣቶቹ ተረክበው እንዲሄዱ ፍላጎትም ስላለን ነው እንደ ወረዳም ጋር ተነጋግረን ልምዶ ያላቸው ይህንን እንቅስቃሴ በተገቢው ለወጣቶቹ ማስረጽ የሚችሉ እናቶቻችን ስላሉ እኛም እንደ ወረዳ በአገባው ስልጠና የሚሰጥበት ባህሉ የበለጠ እንዲጠናከር ምህዳሩ የምናሰፋበት ሁኔታ ፈጥረን እናልፋለን የሚል እምነት ነው እያያዝ ነው ወረዳው ባህል ቱሪዝም ጽፈት ቤት ኃላፊ አቶ ፍቅሬ ወልደ ገብርኤል ኩርፎ ከጥንት አያቶቻችን ጀምሮ የነበረ ነገር ግን ከቅርብ ዓመታት ወዲህ እየቀነሰ መጣ ቱባ ባል መሆኑን ጠቁመው ባህላዊ ሴቱን እንዲያንሰራራ እየተሰራ መሆኑን ተናግረዋል በወረዳው የሚገኙ ልጃገረዶች አንድ ላይ በመገናኘት ስለ ህይወታቸው የሚመካከሩበትና የሚዝናኑበት በመሆኑ በየአመቱ በደመቀና ባህላዊ ይዘቱ በጠበቀ መልኩ እንዲካሄድ ጥረት እየተደረገ መሆኑን አቶ ፍቅሬ ገልጸዋል በእናቶች የጀምር ነው እነዚህ አስተማሪ ሆነው ሌሎቹ ደግሞ ልጃገረዶች እያዩ እያዩ እንዲለምዱት ነው ጫዋታ በዋናነት የፈለግ ነው በክብረ በዓሉ ላይ ካገኘናቸው ተሳታፊዎች መካከል ሙልጋት ተረዳና ወርቅ ነሽ የምሩ ይገኙበታል ከልጅነታቸው ጀምሮ ያደጉበት መሆኑን በመግለጽ ልጃገረዶች እንዲረከቡት መሰራት እንዳለበትም ጠይቀዋል አይቤ ቆጮ ጉመን ቅቤ ይዘጋጅልን ነበር ተዘጋጅቶልን በልተን ተራብሸን ስቀን ተሳስቀ ደምቀን አድምቀን እንገባ ነ አሁን አስራ አምስት አመት ይሆናል የጀመርኩት አሁን ልጆቼ ሰብስቤ ስር አስተምራለሁ